እናት አገራችን አንድነትና ለኦላይነት መከበር ባለን ዕውቀትና ችሎታ ከሰራዊቱ ጋር መሰለፍ ነው። መቼ ለሚለው አሁን ባለን አቅም ሁሉ በደማችንም በገንዘባችንም በጉልበታችንም ሀገራችን የሚጠብቀውን ሰራዊታችን ከጎን ቆመን መጠበቅ አለብን። ኢትዮጵያን ለማዳን ዘምታለሁ ስል የትም መቼም በምንም ቢየስናገር ማገለግለውን ስራ ለማስቀጠል ቆርጬ መስራት አለብኝ ማለት ነው። ሀገርን ከዚህ በላይ ንውደድ። ሀገር ዝም ብሎ ሀገር ብቻ ብሎ ባፍ የማለት ሳይሆን ልባችን ላይ እናርገው። ኢትዮጵያዊ ዜጋ ሁሉ የሰራዊቱ እናት ነው። ስለዚህ እንደ እናትነት ይችን ብትደርስለት ውሃ ጠጥቶ የሚታገለው በረሃ ላይ እሱ ነው እና ከጎኑ አለን ለማለት ነው። ይጠቅማል አይደለም? እኛም አለንልህ፣ አይዞ በርታ ለማለት ነው። የሀገር ጉዳይ ድርድር የለም። በምን ብንለብስ፣ ብናጌጥ፣ ብናምር፣ ትዳር ብንይዝ፣ ብንሆን በሀገር ሁሉ ነገር የሚያምር መላው ኢትዮጵያዊ ከሚያደርገው ድጋፍ ባሻገር አካባቢው መጠበቅ ለመከላከያ ያለውን ድጋፍ ደግሞ በተቀናጀ መንገድ ማሳየት መቻል አለበት። የህወሓት ወንበዴ ሽፍታ ቡድን ለመደምሰስ እኛ ፓርቲዎች ማናቸው መስዋዕትነት ለመክፈል ዝግጁ መሆናችንን እናረጋግጣለን። ሀገር